سلامتاچنن يمناقربو كهامر ميديا نو بزاريو يزينا زگجت كميقربوت مكاكل وانا وانا رئسوچو يميكتلوت ناچو بمرابو لگا يسبعو يدگافكا گنيو اندامت يالفاچو كسبات شبلاي اباورا تفناقايوچ چگروست ناچو بمدينو يموتر بسكليت ماشكركر لاي تترو ينبرو اگدا تنسا تمدنا اگاروچو بيتيوبيا لرهاب لتگالتو اندت بولت مليون هسانات دگاف ادرگا بترافيك ادغا يسوس سوچوت ألفا با اديس ابابا كتما يميگنباوي ايكونومي ليو زون يفا تدرگا يساوري دنبر تباكيوچ بمتوچ يميقطرو ايتيوپياويانن مگدلاچون ريپورت تقوما يبريكس غباي جيوپوليتيكاوي هايلن ماسادگنا بدولار مگبايتن مكنس لاي تكرتون ليادرگنا با 2011 ببنشانگولنا اوروميا كلل اواساني بوتاوچ بتكسكس گچت كبنشانگول كلل كماشي زون تفناقلو بمرابو لگا زون 10 ورداوچ تطللو يميگنيو ك7000 بلاي اباورا تفناقايوچ سباوي دگاف كاگنيو كاندامت بلاي اندوناچونا اين تكتلو مكفتنيا چگر وست موناچون گلصوال بتلايو يمتليا طابياوچ يميگنيو تفناقايوچ تفناقلو سموني درگ ينبرو سباوي دگاف ترو اندنبر گلصو አሁን ላይ ድጋፉ ሙሉ በሙሉ በሚባል ደረጃ ከተቋረጠ አንድ አመት ከስድስት ወር አልፎታል ብለዋል። ከዚያ በፊትም ለተፈናቃዮች ተብሎ ይመጣ የነበረው እስከ 200 ኩንታል የሚደርስ እህል ለተጎጆች በአግባቡ አይከፋፈልም ነበር ሲሉ አስረድተዋል። እስካሁን ድረስም በከማሺ ዞን ያለው የጸጥታ ሁኔታ አስተማማኝ ባለመሆኑ ወደ ቤት ንብረታቸው መመለስ አለመቻላቸውን በመጥቀስ ጉዳዩን ለሚመለከታቸው አካላት ለማስረዳት ስንሄድ ለእስር እንዳረጋለን ነው ያሉት። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የመንዲ ከተማና አካባቢው የተፈናቃዮች ኮሚቴ ሰብሳቢ በተለይም ለሴት ተፈናቃዮች ከነጽህና መጠበቂያና አልባሳት ጋር ተያይዞ ያለው ችግር የከፋ መሆኑን ተናግረዋል። የመራቦ ለጋ ዞን ጉሳ ጎኖፋ መምሪያ ኃላፊ ነጻነት አለማየሁ በዞኑ አሁን ላይ ከ7700 በላይ ተፈናቃይ አባወራዎች መኖራቸውን በመጥቀስ ለነዚህ ተፈናቃዮች በመንግስትና በግብረሰናይ ተቋማት አብረታች ድጋፍ ሲደረግ እንደነበር ገልጸዋል። ሆኖም ተፈናቃዮች የመጡበት አካባቢ ያለው የሰላም ሁኔታ የሚስተካከል ከሆነ ወደ ቤት ንብረታቸው ለመመለስ አቅደናል ያሉት ኃላፊዋ አሁን ላይ መንግስት በቂም ባይሆን የተወሰነ ድጋፍ እያደረገ ይገኛል ሲሉ አስረድተዋል። የድጋፍ አሰጣጥ ሂደቱና ተፈናቃዮቹን ወደ ቤት ንብረታቸው የመመለሱን ስራ ከምንም በላይ ፈታኝ ያደረገው በአካባቢው ለአመታት በመንግስት የጸጥታ ኃይሎችና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን መካከል እየተደረገ ያለው ግጭት ነው ብለዋል። ተፈናቃዮችን ወደ ቀድሞ ህይወታቸው ለመመለስ በሆነ አካል ብቻ የሚደረግ አስተዋጽኦ በቂ ባለመሆኑ ሁሉም ሊረባረብ ይገባል ሲሉም አሳስበዋል። በአዲስ አበባ የሚገኙ የሞተር ብስክሌት አሽከርካሪዎችና ባለንብረቶች በሙሉ ከነሐሴ 15 2015 ከጧቱ 12 ሰዓት ጀምሮ ካሽከርካሪ ወጭ ሌላ ተጨማሪ ተሳፋሪ ሳይጨምሩ የሞተር ብስክሌት ማሽከርከር እንደሚቻል የአዲስ አበባ ትራንስፖርት ቢሮ አስታውቋል። ከተፈቀደው የሰው መጫን አቅም በላይ በሚጭኑ ማብራትና አሽከርካሪዎች ላይ ቢሮው ጥብቅ እርምጃ እንደሚወስድም ገልጿል። አሽከርካሪዎችም ለትራፊክ አደጋ መንስኤ ከሆኑ ከፍጥነት በላይ ማሽከርከር፣ የራስ ቆብ መከላከያ ማለትም ሄልሜት አለመጠቀም፣ ከወንጀል ድርጊት በመራቅና ወንጀል የሚፈጽሙ ሲያጋጥሙም ለጸጥታ አካላት ጥቆማን ይሰጡ ቢሮው አሳስቧል። የተባበሩት መንግስታት ድርጅት አርብ ነሐሴ 14 2015 በሰጠው መግለጫ በመላው ኢትዮጵያ ላስከፊ ረሃብ የተጋለጡ ከ1.2 ሚሊዮን በላይ ህጻናት መኖራቸውን ገልጾ ከአጋሮቹ ጋር በመሆን በዋናነት የምግብና የመድኃኒት ድጋፍ እያደረገ እንደሚገኝ አስታውቋል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ጁዳሪች በድርጅቱ መቀመጫ ለጋዜጠኞች በሰጡት ማብራሪያ በመላገሪቱ በከፋ የምግብ ጥረት ለሚሰቃዩ ከ1.2 ሚሊዮን በላይ ህጻናት የኛና የሰብአዊ ባልደረቦች ወቅታዊ የምግብ እርዳታ፣ የድንገተኛ ህመም መድኃኒቶችና ሌሎች የህክምና አቅርቦት ድጋፎች አስፈላጊ ነው ብለዋል። በተለይም ደግሞ በሲዳማ፣ ኦሮሚያ፣ ደቡብና ሶማሌ ክልሎች ለተከሰተው የኮሌራ ወረርሽኝ ድርጅታቸው የተለያዩ የሎጂስቲክስና የህክምና ድጋፎችን በማድረግ ላይ መሆኑንም ነው የገለጹት። ድርጅቱ በኢትዮጵያ ከባለፈው ሐምሌ 26 2015 ወዲህ 16800 ሰዎች በኮሌራ በሽታ መያዛቸውንና 212 ሰዎች መሞታቸውን በመጥቀስ ከሰኔ ወር አጋማሽ ጀምሮ በወባ በሽታ ለተጠቁ 1.7 ሚሊዮን ሰዎች የህክምና እርዳታ እያደረገ መሆኑን አመላክቷል። ከ30 በላይ የተመድ ኤጀንሲዎችና ሌሎች ተቋማት በኢትዮጵያ በተለይም
በአፋር አማራ ትግራይ ኦሮሚያ ሲዳማና ደቡብ ምዕራብ ክልሎች ባለው የከፋ የምግብ ቀውስ ለሚሰቃዩ ወገኖች ድጋፍ እያደረጉ ነውም ተብለዋል። በተያዘው የፈረንጆች አመት ለኢትዮጵያ ለሰብአዊ አቅርቦት ከሚያስፈልገው 4 ቢሊዮን ዶላር እስካሁን የተገኘው 27 በመቶ ብቻ ነው ያለው ድርጅቱ ለምግብ አቅርቦት ብቻ ከሚያስፈልገው 2.2 ቢሊዮን ዶላር 25 በመቶ ብቻ ገቢ መገኘቱን ጠቁሟል። ከወራት በፊት በርዳታ አቅርቦት ስርቆት የተነሳ ድጋፉን አቋርጦ የነበረው የዓለም ምግብ ፕሮግራም ከሰሞኑ በተወሰኑ የትግራይ ክልል ቦታዎች እርዳታ ማቅረብ መጀመሩም ተገልጿል። በጌዶ ዞን ጮርሶ ወረዳ በተከሰተ የትራፊክ አደጋ የሶስት ሰዎች ህይወት ማለፉ ተሰምቷል። አደጋው በወረዳው ዲባ ዲምቤድ ቀበሌ ሻኢሶ በሚባል አካባቢ ነሐሴ 14 2015 ከቀኑ 10 ሰዓት ተኩል ገደማ መከሰቱን የጮርሶ ወረዳ ፖሊስ ጽፈት ቤት ገልጿል። ከቡሌ ሆራ ወደ ዲላ የሚጓዝ ኮድ 3 ታርጋ ቁጥር 15387 ደህ የህዝብ ማመላለሻ ሚኒባስ ከሁለት እግር ሞተር ሳይክል ጋር በመጋጨቱ አደጋው መድረሱን የወረዳው ፖሊስ አዛዥ ምክትል ኢንስፔክተር መስፍን ሽፈራው ተናግረዋል። የባለ ሁለት እግር ሞተር ሳይክል አሽከርካሪው የራሱን የስድስት ዓመት ህፃን ልጅ ከፊት በመጫን ከራሱ ጋር አራት ሰው አሳፍሮ በመጓዝ ከፊቱ ያለ ሲኖትራክን ደርቦ ለማለፍ በሚያደርገው ሂደት ከሌላ አቅጣጫ በሚመጣ ሚኒባስ መገጨቱን የተናገሩት ኢንስፔክተር መስፍን በዚህ አደጋ መንስኤ ሞተሩ ላይ የነበሩ የሶስት ሰዎች ህይወት ማለፉን ገልጸዋል። የሞተሩ አሽከርካሪ ተርፎ ሕክምና እየተደረገለት ሲሆን በአደጋው ወቅትም ከመንገድ የወጣው የህዝብ ማመላለሻ ሚኒባስ ውስጥ የሚገኙ ተሳፋሪዎች ላይ ምንም አይነት ጉዳት አለመድረሱንም ተናግረዋል። በወረዳው በ2015 የከፋ የትራፊክ አደጋ እንዳልነበረ የገለጹት ኢንስፔክተር መስፍን በተለይም ባለ ሁለት እግር ሞተር ሳይክል አሽከርካሪዎች በሰው ህይወት ላይ እየደረሰ ካለው ከሞት አደጋ በመማር የትራፊክ ህግና ደንብ ጠብቀው በጥንቃቄ ማሽከርከር አለባቸው ብለዋል። የአዲስ አበባ ከተማ አስተዳደር ከቻይናው ኤፍኤችኢሲ ኩባንያ ጋር በሽርክና የሚያስገነባው ልዩ የኢኮኖሚ ዞን ግንባታ ይፋ ተደርጓል። የከተማ አስተዳደሩ ለዚህ ፕሮጀክት የሚሆን መሬት በወቅታዊ የሊዝ ዋጋ አስልቶ ያቀረበ ሲሆን የቻይናው ኤፍኤችኢሲ ኩባንያ ደግሞ ወቅቱ የደረሰበትን ቴክኖሎጂ፣ ፋይናንስና ግብዓት በማቅረብ ግንባታውን የሚያካሂድ ይሆናል ተብሏል። ጎተራ አካባቢ የሚገነባው ይህ ልዩ የኢኮኖሚ ዞን ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም የሚገነባ መሆኑም ተነግሯል። በውስጡም ዓለም አቀፋዊ የኢኮኖሚና የንግድ ዞን፣ የትምህርትና የባህል ዞን፣ የፋይናንስና ቢዝነስ ዞን እንዲሁም ዘመናዊ የመኖሪያ ቤት ዞንን ያካተተ መሆኑንም ከከተማ አስተዳደሩ ከንቲባ ጽህፈት ቤት የተገኘው መረጃ ያመለክታል። ፕሮጀክቱ የአዲስ አበባ ከተማን ሚና በማላቅ ለንግድና ተያያዥ ጉዳዮች ወደ ከተማዋ የሚመጡ የውጭ አገር ዜጎችን ቁጥር በመጨመር ዓለም አቀፍ ሚናዋን እንደሚያጎላም ታምኖበታል። በጦርነት እየታመሰች ካለችው የመን ወደ ሳውዲ አረቢያ ድንበር ለማቋረጥ የሞከሩ ከፍተኛ ቁጥር ያላቸው ኢትዮጵያውያንን የሳውዲ ድንበር ጠባቂዎች መግደላቸውን የሂውማን ራይትስ ዋች ሪፖርት አመለከተ። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ሂውማን ራይትስ ዋች ከመጋቢት 2014 ዓ.ም እስከ ሐምሌ 2015 ዓ.ም ድረስ ቢያንስ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞች በሳውዲ የድንበር ጠባቂዎች ተገድለዋል ብሏል በሪፖርቱ። የመብት ተሟጋች ቡድኑ የሳውዲ ድንበር ጠባቂዎች ስልታዊ በሆነ መልኩ ስደተኞችን ለመግደል ተቀጣጣይ ፈንጂዎችን ከመጠቀማቸው በተጨማሪ ሴቶችና ሕፃናትን ጨምሮ ስደተኞችን በቅርብ ርቀት በጥይት ገድለዋል ብሏል። ስደተኞችን መግደል የሳውዲ መንግስት ፖሊስ አካል ከሆነ ግድያዎቹ በሰብአዊነት ላይ የሚፈጸሙ ወንጀሎች ናቸው ብለዋል ሂውማን ራይትስ ዋች። በአንዳንድ አጋጣሚዎች የሳውዲ ድንበር ጠባቂዎች ስደተኞችን የትኛውን የሰውነት ክፍላቸውን እንምታ ብለው ጠይቀው በጥይት ይመተዋቸዋል ይላል ሪፖርቱ። የድንበር ጠባቂዎቹን ጥቃት በመሸሽ ወደ የመን ድንበር በሚሸሹ ኢትዮጵያውያን ስደተኞች ላይም ተቀጣጣይ ነገር እንደሚተኩሱባቸው የመብት ድርጅቱ አመልክቷል። ቢቢሲ አማርኛ ከጥቂት ሳምንታት በፊት በኢትዮጵያውያን ስደተኞች ላይ የሚፈጸመውን ግድያና ስቃይ ዝርዝር ዘገባ ሰርተው የነበረ ሲሆን በጉዳዩ ላይ የሳውዲ መንግስት አስተያየትን ለመጠየቅ ለአገሪቱ የውጭ ጉዳይ ሚኒስቴር የኢሜይል መልእክት ቢልክም ምላሽ ሳያገኝ ቀርቷል። ሂውማን ራይትስ ዋች ከመጋቢት 2014 እስከ ሐምሌ 2015 ድረስ ከየመን ወደ ሳውዲ ለመሻገር የሞከሩ 38 ኢትዮጵያውያን ስደተኞችን ካነጋገረና ከ350 ያላነሱ ተንቀሳቃሽ ምስሎች እንዲሁም ፎቶግራፎችን በተጨማሪም የሳተላይት ምስሎችን ከተመለከተ በኋላ ነው ይህን ሪፖርት ያወጣው። በአሁኑ ወቅት ድህነትና ግጭትን በመሸሽ ከ750 ሺህ ያላነሱ ኢትዮጵያውያን
በሳውዲ አረቢያ እንደሚኖሩ የሂዩማን ራይትስ ዋች አሃዝ ያሳያል። የመብት ተሟጋቹ ቡድን እንደ አውሮፓ አቆጣጠር ከ2014 ጀምሮ ድንበር ላይ የሚፈጸሙ ግድያዎችን የመረመረ ሲሆን ግድያዎቹ የጨመሩበት ሁኔታ ግድያዎቹ ሆነ ተብለው እንደሚፈጸሙ ያሳያል ብሏል። ስደተኞች እንደሚሉት የኤደን ባህረ ሰላጤን በመናኛ ጀልባዎች ከተሻገሩ በኋላ የየመን ሰው አዘዋዋሪዎች በሁቲ አማጽያን ቁጥጥር ስር ወደምትገኘውና ለሳውዲ ድንበር ቅርብ ሆነችው ሳዳ ግዛት እንደሚያሸጋግሯቸው ይናገራሉ። በርካታ ስደተኞች ከሳውዲ ጋር እየተዋጉ የሚገኙት የሁቲ አማጽያንና ህገወጥ ሰው አዘዋዋሪዎቹ በጥምረት እንደሚሰሩ ገልጸው በትውልድ የመናውያን የሆኑት አዘዋዋሪዎች ለሁቲ አማጽያን ካስረከቧቸው በኋላ አማጽያኑ ወደ ማጎሪያ ካምፖች ካስገቧቸው በኋላ የመውጫ ገንዘብ እንደሚከፍሉ ስደተኞቹ ይገልጻሉ። ስደተኞቹ እንደሚሉት አብዛኛውን ጊዜ በቁጥር 200 የሆኑ ሰዎች ባንድ ላይ በመሆን ድንበር ለማቋረጥ ሙከራ የሚያደርጉ ሲሆን ወላጆቻቸው አብረዋቸው የሌሉ ህፃናትና ሴቶች ያሉባቸው ቡድኖች ድንበር ለመሻገር ሲሞክሩ ጥቃት ይደርስባቸዋል። ስደተኞቹ የሳውዲን ድንበር እንደተሻገሩ ሞርታርና ሌሎች ፈንጂዎች በሳውዲ ወታደሮች እንደሚተኮሱባቸውም ይገልጻሉ። በሳውዲ ድንበር ጠባቂዎች በቁጥጥር ስር የሚውሉም በእስር ቤቶች ለወራት ታስረው እንደሚቆዩ ኢትዮጵያውያን ስደተኞች ጨምረው ተናግረዋል። ሂዩማን ራይትስ ዋች ጸረ ፈንጅ የሆኑና ከባድ መሳሪያ የተገጠመባቸው ወታደራዊ ተሽከርካሪዎች የታጠቀ የሳውዲ ድንበር ጥበቃ ድንበር ላይ ጥበቃ ሲያደርግ ባገኘው የሳተላይት ምስል ማረጋገጡን ገልጿል። የጥቃቱ ሰለባ የሆኑት ስደተኞች አካላቸው ስለሚቆራረጥ ማንነታቸው መለየት እንኳን አደጋች የሆኑ በርካቶች አሉ ብሏል። አንድ ለመብት ተሟጋቹ ቡድን ቃሉን የሰጠ ስደተኛ ሂዩማን ራይትስ ዋች ህይወታቸው ያለፈና በጽኑ የተጎዱ ስደተኞች ምስሎችና ቁጥራቸው እየጨመረ የመጣ የመቃብር ስፍራዎችን የሚያሳዩ ቪዲዮዎችን ማመሳከር ችሏል። ኢንተርናሽናል ሪሃቢሊቴሽንስ ካውንስ ፎር ቶርቸር ቪክቲምስ የተባለ ተቋም መርማሪዎች በምስሎች ላይ የሚታዩ ሰዎች የተጎዱት ወይም ህይወታቸው ያለፈው በፍንዳታ በጥይት በመመታትና በቃጠሎ መሆኑን አረጋግጠዋል። የብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ ጥምረት የሆነው ብሪክስ ዓመታዊ የመሪዎችን ጉባኤ የፊታችን ማክሰኞ ነሐሴ 16 2015 በደቡብ አፍሪካ ጆሃንስበርግ ይጀምራል። ለተከታታይ 3 ቀናት በሚካሄዱ በዚሁ ጉባኤ የብሪክስን ጂኦፖለቲካዊ ኃይል የማሳደግ ጉዳይና አዳዲስ አባል አገራትን መጨመር የጉባኤ ዋና ዋና አጀንዳዎች እንደሚሆኑም ይጠበቃል። የብሪክስ የመገበያያ ገንዘብን ከማበጀት ጀምሮ የማህበሩ አባላት በዶላር የሚያደርጉትን ግብይት የመቀነስ እቅድ ላይ በሰፊው ሊነጋገሩ እንደሚችሉም ተጠቁመዋል። የብሪክስ አባል ሀገራት አሜሪካ መር የሆነውን ዓለም አቀፍ ስርዓት የሚቃወሙ እንዲሁም ለታዳጊ ሀገራት ቅድሚያ የሚሰጥ ስርዓት የመገንባት ፍላጎት ያላቸው በመሆኑ ብሪክስን ለመቀላቀል በርካታ ሀገራት ፍላጎት እንዲያድርባቸው አድርጓል። በዚህም ኢትዮጵያ፣ ግብፅ፣ አርጀንቲና፣ ኢራን፣ የተባበሩት አረብ ኤምሬትስ ጨምሮ ከ40 በላይ ሀገራት ብሪክስን ለመቀላቀል ጥያቄ አቅርበዋል። ሆኖም አዳዲስ አባል ሀገራትን የመቀበል ጉዳይ የዘንድሮው የብሪክስ ዋነኛ አጀንዳ ይሁን እንጂ በጉዳዩ ላይ በአባል ሀገራቱ መካከል ልዩነት መኖሩ ነው የተገለጸው። በተለይ ዓለም አቀፍ ተጽዕኖዋን ማሳደግ የምትፈልገው ቻይና የአባል ሀገራቱ መብዛት የምትደግፍ ሲሆን፣ ሌላኛው የማህበሩ አባል ብራዚል ደግሞ ከዚህ በተቃራኒ አቋም እያራመደች መሆኑ ተመላክቷል። ከ14 ዓመት በፊት የተመሰረተው ብሪክስ አባል ሀገራት የዓለም 40 በመቶ ህዝብ መገኛ ናቸው። እንዲሁም የዓለም 1/4 ጠቅላላ ምርት ባለቤት ሲሆኑ ያላቸው የንግድ እንቅስቃሴም ከቡድን 7 አባል ሀገራት የበለጠ ስለመሆኑ ይነገራል። ለዘንድሮ ጉባኤ የቻይና፣ ህንድና ብራዚል መሪዎች ደቡብ አፍሪካ የሚገኙ ሲሆን የሩሲያው ፕሬዚደንት ቭላድሚር ፑቲን በዩክሬን ጦርነት ምክንያት ከዓለም አቀፉ ፍርድ ቤት ባወጣባቸው የእስር ማዘዣ የተነሳ የፍርድ ቤቱ አባልና የብሪክስ ጉባኤ አዘጋጅ ሀገር በሆነችው ደቡብ አፍሪካ እንዳይገኙ ምክንያት ሆኗል። የውጭ ጉዳይ ሚኒስቴር ቃል አቀባይ ከወር በፊት በሰጡት መግለጫ ኢትዮጵያ ጥቅሞቿን ሊያስጠብቁ ከሚችሉ ዓለም አቀፍ ተቋማት ጋር መስራቷን እንደምትቀጥል ገልጸው የብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ ጥምረት የሆነውን ብሪክስ ለመቀላቀል ይፋዊ ጥያቄ ማቅረቧን መናገራቸው ይታወሳል። ለነሐሴ 15 ቀን ያዘጋጀነው የሰዓቱ ዜና በዚሁ ተጠናቋል።